የተከበራችሁ ተመልካቾቼ ዛሬ ማቀርበው ፕሮግራም ኦርዲናል ቫሪያብል በሚለው ላይ ነው። ከዚህ በፊት የኖሚናል ቫሪያብል አይተናል። እንደውም በሁለት ሴሽን ያየነው። ዛሬ ደግሞ ኦርዲናልን ነው የምናየው። የቫሪያብሉን አገባብና አጠቃቀም ብቻ ነው። ተያይዞ ያሉትን የሪሰርች ሜቶዶሎጂ በኋላ በዝርዝር እናያቸዋለን። ግን መግቢያ ላይ እንዳልኳችሁ ቫሪያብሎችን አይደንቲፋይ ማድረግ ፕሮፐርሊ ቫሪያብሎችን አይደንቲፋይ ማድረግ የሪሰርች ቁልፍ መነሻ ናቸው። አራት ቫሪያብሎች ናቸው አሉ። ደጋግሜ የማደርገው ምንድነው በኋላ ላይ በአናሊሲስ ዋናዎቹ ሪሰርች ሜቶዶች ላይ ስንገባ እነዚህ ነገሮች እንዳያዳግሙን ነው። እና የቫሪያብሎችን ባህሪ ማወቅ የሪሰርች ሁሉ ቁልፍ ነው። ብዙ መጽሐፎች ላይ ሳነብ ቫሪያብሎችን የመለየት ስለ ቫሪያብሎቹ የማውራት የቫሪያብሎቹ ባህሪና የሪሰርች ሂደቱ ያላቸው ዝምድና ለምን ያንን ሪሰርች ሜተድ እንደተጠቀሙ የሚያሳይ ነገር ብዙ አላገኝም። እና አንዳንድ ጊዜ ለምሳሌ አንድ ሪሰርች ላይ ያየሁት 6 እኔ ቫሪያብሎች አሉኝ ይላል። የቫሪያብሎች አይነት 6 ኢንዲፔንደንት ቫሪያብል 6 ዲፔንደንት ቫሪያብል አለኝ ብሎ የሚጀምር የሪሰርች እንትን አይቻለሁ ቴሲስ። ይሄ በቫሪያብል ላይ ስላለው ግምት ዝቅተኛ መሆን ነው። 6 ዲፔንደንት ቫሪያብል 6 ኢንዲፔንደንት ቫሪያብል በየትኛውም መንገድ አልተሰነተንም። ሪሰርቹ ላይ ሳየው ቫሪያብል አይደንቲፋይ ማድረግ የአጠቃላይ ሪሰርቹ ግብ ተደርጎ 6 ኢንዲፔንደንት 6 ዲፔንደንት አለ የሚል ነው። ሌሎችም የሚነሱባቸው አብስትራክታቸው ላይ ኢንትሮዳክሽናቸው ላይ ሌሎቹ ላይ የሚጽፏቸው መዓት ቫሪያብሎች አሉ። ግን ቫሪያብል መሆናቸው ስለማይለዩ በኋላ ሲሄዱ ያ ሪሰርች በኳሊቴቲቭ ያልቃል። ቫሪያብሎቹ ግን ለኳንቲቴቲቭ የሚሆኑ ናቸው። እና ይሄ ነገር ከምን እንደመጣው ሪሰርቹን በኋላ ይወዛገብና ያልቃል። ቫሪያብሉ ምንድነው ብሎ ካለመለየት ነው። እንግዲህ ባለፈው ሁለቱን ሴሽን ላይ የኖሚናል ቫሪያብል አይተናል። ዛሬ የኦርዲናል ቫሪያብል እና እንዴት እሱን ደግሞ ከሌላ ቫሪያብል ጋር በማየት ምን አይነት ስራ መስራት ይቻላል ክሉ ሰጥቶ ለማለፍ ያህል ብቻ ነው። ዛሬ ኦርዲናል ብቻ እናተኩራለን። በኋላ በሚቀጥለው ሴሽን ኢንተርቫልና ሬሾን እናያለን። እንግዲህ አሁን አንድ የሆነ ሐሳብ ያለኝ ምንድነው ሁልጊዜ የፕሮፌሰር ያለው እንዳወቅ ሙሉን የሐሳብ እየወሰድን ከሌሎችም እንትን ካላችሁ ቴክስት ብታረጉልኝ ወይም ቴሌግራም ብታረጉልኝ እዚህ ላይ ጽፈዋለሁ። ጥሩ እንትን ካለ ከዚህ ከመማር ጋር ከመሻሻል ጋር ከሪሰርች ጋር ጥቅስ ካላችሁ በፕሮግራሜ እዛ ስለሰጠዋችሁ እንትኑን ኮንቴንቱን ስለሰጠዋችሁ ከኮንቴንቱ ጋር የሚሄድ ሐሳብ ካላችሁ እዚህ እንደ መመሪያ እንደ ሙቶ ልናየው እንችላለን። ስለዚህ ዛሬ የምከፍተው ለማወቅ የሚፈልጉና ለመማር ዝግጁ የሆኑ ሁሉ ይማራሉ የሚለውን የኢትዮጵያዊ አባባል ይዘን እንድንሄድ አደራ እያልኩኝ እዛ እስቲ ወደ ፕሮግራሙ ገባለሁ። እንደምታዩት እዚህ ኦርዲናል ቫሪያብል ይልና ሰከንድ ሌቭል ኦፍ ሜጀርመንት ነው። ሰከንድ ሌቭል ሰከንድ ቱ ዋት ሰከንድ ቱ ኖሚናል ቫሪያብል ለማለት ነው። ኦርደር ምን ባይ ዘ ዌይ የራሳቸው የቫሪያብሎቹን አቀማመጥ it is a kind of ordinal ነው። እንግዲህ ይሄንን ካልን ኦርዲናል ቫሪያብል ምንድነው ወደሚለው ዝርዝር እንሄዳለን። እዚህ ጋር እንደምታዩት ኦርዲናል ቫሪያብል በቀላሉ the data put in order ማለት ነው። in order from in ascending or descending ማለት ነው። usually ordinal scale ብዙ ጊዜ የኦርዲናል ቫሪያብል
ፕሮፐር መለኪያው ሜጀርመንቱ ሊከርት ስኬል የሚባል ነው። ብዙ ሰዎች ላይከርት ይሉታል፣ ግን ትክክለኛው ስያሜ ሊከርት ነው። ሊከርት ስኬል ነው። ሊከርት ስኬል ከ1 እስከ 3 ከ1 እስከ 5 ከ1 እስከ 7 እየተባለ ሊሄድ ይችላል። ግን ብዙ ሰዎች ቁጥሩ ኢቭን ይሁን ኦድ ይሁን ትርጉም አይሰጡም። እኔ ግን ምንጊዜም ሊከርት ስኬል ኦድ ቢሆን ጥሩ ይሆናል። ለምሳሌ ከ1 እስከ 3 ከ1 እስከ 5 ከ1 እስከ 7 እያለ ቢሄድ ለሪሰርች ጥሩ ነው እና ኢንክሪሜንታል ነው የሚሆነው አካሄዱ። እዚህ ጋር ለምሳሌ ቱ ጌት ክሊር ፒክቸር ይላል። እንደምታዩት ይሄኛው ስቴትመንት ይሁት ይሄኛው to get a clearer picture, let's look at one super straightforward and common example. ብዙ ጊዜ የኦርዲናል ዳታ ወይም ቫሪያብል የተለመደው ስራ how satisfied you are ነው። extremely unsatisfied, unsatisfied, neutral, satisfied, extremely satisfied or highly satisfied እንዲያለ ይሄዳል። ክላሲካል ኤግዛምፕሉ ነው። በቃ እነዚህ ነገሮች ናቸው። ሆት፣ ዋርም፣ ሚዲየም፣ ኮልድ፣ ቬሪ ኮልድ እንዲህ እየቀነሰ የሚሄድ ወይ እየጨመረ የሚሄድ ነው። ኦርደር ኤሴንስ ኦፍ ኦርደር አለው። ግሬድ ኤ ቢ ሲ ዲ ግሬድ አለው። እንዲያልን በየስራ ቦታችን የምናገኘው ቫሪያብሎች አሉ። እነሱን ለማመልከት ነው እና this is based in for example in customer satisfaction survey based variable ነው። ኦፒኒየን ነው የሚገልጸው። የከስተመሩን ኦፒኒየን ነው የሚገልጸው። የሰራተኛውንም ጆብ ሳቲስፋክሽን ላይ የሰራተኛውንም ሌቭል ኦፍ ሳቲስፋክሽን፣ ሌቭል ኦፍ አግሪመንት፣ ሌቭል ኦፍ ዲስአግሪመንት ይገልጻል። እነዚህ ነገሮች ሰብስበን ቤዝድ ኦን ፍሪኩዌንሲ ቤዝድ ነው። እነዚህ ነገሮች ሰብስበን እንዴት ወደ ለሪሰርች እንጠቀምባቸዋለን ነው ዋናው ነገር። ይሄ ፒክቸር አይ ቲንክ ለእኔ ቤስት ኤግዛምፕል ነው ብዬ ነው የማየው። ክላሲካል ኤግዛምፕል ነው፣ ያው በቀላሉ እንድትረዱት ነው። ለምሳሌ ዚስ ማን ኢዝ ቬሪ አንሳቲስፋይድ ነው። ግን you can call it highly unsatisfied ማለት ትችላላችሁ። ይሄ unsatisfied ነው። እንግዲህ ይሄ very unsatisfied is a kind of tier አለው። ይሄ ደግሞ unsatisfied ነው፣ ኒውትራል ነው። this kind of thing is silent የሚሆኑት አስተሳሰብ ለማለት ነው። satisfied is a bit smiley፣ ይሄ laughing ነው። እንደዚህ አይነት ኦርደር እንዳለው ለማወቅ ነው። ከዚህ ጋር ስናየው ኦርዲናል ቫሪያብል is a kind of qualitative variable ነው። it is a kind of qualitative variable ነው. but is it really absolutely qualitative? We will see it. As far as we're going to give it some value, when it assumes some value, it will have some quantitative characteristics, but it doesn't necessarily mean that it is quantitative variable. It is qualitative variable. Here we can see some of the examples. Particularly ለምሳሌ በአምስት ስቴፕ ያሏቸውን ነው ያቀረብኩት። እዚህ ጋር እንደምታዩት very unsatisfied or highly disagree ይቻላል። unsatisfied፣ disagree ኦፕሽን ናቸው። ኒውትራል always it is in the middle ነው። ኒውትራል ነው። satisfied agree ይቻላል። very satisfied፣ highly agree። እነዚህ ነገሮች ኢንተርቼንጅብል መጠቀም ይቻላል። ለምሳሌ are you satisfied with this? I highly disagree፣ I agree፣ I'm neutral ሊባል ይችላል። or I'm very satisfied፣ unsatisfied እያለ ሊሄድ ይችላል። ይሄ የሪሰርቸሩ ምርጫ ነው።
ሪሰርቸሯ ይሄን ስትጽፍ እኔ ኦርደር ቫሪያብልን በዚህ መልክ አስቀምጣለሁ፣ የኔ ሊከርት ስኬልን በዚህ መልክ አስቀምጣለሁ። ኔሴሰርሊ ሪጂድ የሆነ ሩል የለም። but it should be an incremental one. Usually you have to give 1 to the least value. This is assumed to be of least value. So you go on increasing the value. ይሄ ምንድነው? ኢንቱዊቲቭሊ የሪሰርቹን ኮንቪኒየንስ ለመፍጠር ነው። ብዙ ጊዜ ሰዎች ገልብጦ ሲያወጣ ያለው I don't understand that part መገልበጡ። ምክንያቱም ኦርዲናል ሪግሬሽን ላይ ሲሰራ ኢንተርፕሬት ለማድረግ ያወዛግባል። ስለዚህ ስትሰሩ እንትናችሁን ኦርዲናል ቫልዩአችሁን ስትሰሩ ከትንሹ ወደ ትልቁ እየሰጣችሁ ብትሄዱ በኋላ ለመተንተን አይከብዳችሁም። ናቹራሊ ይሄን ነገር ምሳሌ ካምፓኒ ካን ዩዝ ሳቲስፋክሽን ordinal scale to determine if they need to improve their service. ይሄን የከስተመር ሳቲስፋክሽን ምን ይመስላል? ከስተመር ሳቲስፋክሽኑ ለምሳሌ based on the strata of the sales the clientship ለምሳሌ ሆልሴለር አለ፣ ሪቴይለር አለ፣ ብሮከሮች ያሉት ድርጅት አለ። እነዚህን ኦልዌይስ ቼክ እያደረገ ሌቭል ኦፍ ሳቲስፋክሽናቸው የት ጋር ነው? ለሌቭል ኦፍ ሳቲስፋክሽን ኦር ዲሳቲስፋክሽን ምክንያቱ ምንድን ነው? ስለዚህ አንድ ሪሰርቸር ወይም አንድ የማርኬቲንግ ልጅ እንደዚህ አይነት ካምፓኒ ቢቀመጥ ስራ አስኪያጁ እስኪያዘው እስኪጠይቀው ድረስ አይደለም ማድረግ ያለበት። እነዚህን ነገሮች እየወሰደ ስራ መደቡ ላይ እያሻሻለ ከግራጁዌሽን በኋላም እነዚህ ነገር መስራት አለበት። ይሄን ለማድረግ ኦርዲናል ስኬል ምንድነው? ኖሚናል ምንድነው? ኢንተርቫል ሬሾ እነዚህን በደንብ ማደራጀት አለበት። እነዚህን የቫሪያብል ባህሪያት ባለማወቅ በየመስሪያ ቤቱ ስትሄዱ መረጃዎች ቅጣም ባራቸው የወጣ ነው፣ ክላሲፋይድ ሆኖ የተቀመጡ አይደሉም። ምክንያቱም ኢትዮጵያ ውስጥ አሁን መረጃ ሲደራጅ ብዙ ቦታ እንዳየሁት ግልጽ የሆነ ዓላማ የለም። ለአለቃ ሪፖርት ለማድረግ ወይም ደግሞ የተመደበው የፕላን ምናምን ሰራተኛ ወይም የመረጃ ሰራተኛ ስለሆነ ያን ለማድረግ ወይም የሆነ መምሪያ ስራ አስኪያጅ ስለሆነ መረጃ ስለሚጠየቅ ያን ለማቅረብ ነው። የሚጽፏቸው መረጃዎች ግን ምን አይነት ባህሪ ያላቸው ብዙም ግንዛቤ የለም። እና ለምሳሌ ይሄ ኮንሱመር ሰርቬይ ኮንሱመር ሳቲስፋክሽን ሰርቬይ የሚሰራ ሰው ይላል እዚህ ጋር በደንብ ያዩት if they consistently scoring low number እነዚህ ሎ ነው ቅድም እንዳልኳችሁ አንድ እና ሁለት no ones and twos lot of ones lot of twos consistently ካረገ ሪሰርቹ አንድ ነገር ያመላክታል there is some systemic የሆነ አንድ ፕሮብሌም አለ ማለት ነው። በየ3 ወሩ በየ6 ወሩ በየሆነ ኢንተርቫል ሰርቬይ መሰራት አለበት። consistently 4 and 5 የሚያገኙ ከሆነ ግን yes ያንን ፓርት ስትሬንግዞችን እያጠናከሩ ሊሄዱ ይችላሉ። ይሄ ግን እንዴት ይተነተናል? የሊከርት ስኬል ራሱ is it continuous variable or ordinal variable? ይሄ ራሱ አወዛጋቢ ነው። እኔ ለምሳሌ continuous variable ማድረግ ይቻላል ከሚሉት አንዱ ነኝ። እንዴት ነው continuous variable አድርገን መጠቀም የምንችለው? ሚን እንዴት ነው የምንወስደው? አንዳንድ ሰዎች የሊከርት ስኬል ሚን ሊወጣለት አይችልም ይላሉ። እኔ ግን እዚህ አሁን በሰራሁት ላይም I applied mean for ሊከርት ስኬል አርጉሜንት ያለው ሰው ካለ ልንነጋገር እንችላለን። ስለዚህ ይሄ ኦርዲናል ቫሪያብል በመጠቀም አንዱ ለምሳሌ ከስተመር ሳቲስፋክሽን፣ ዲስአፖይንትመንት፣ ሪሌሽን እነዚህ ነገሮች ማጥናት ይቻላል። ኮንቲኒየስሊ አንድ ሲስተም ተዘረጋ ማለት ነው። ሶ ኮንቲኒየስሊ ቫሪያብሉን ቴስት በማድረግ የሌቭል ኦፍ ሳቲስፋክሽን በማጥናት የድርጅቱን ሌቭል ኦፍ ሳቲስፋክሽን ዊዝ ከስተመርስ ዊዝ ኢምፕሎይስ ማወቅ ይቻላል። ለምሳሌ ጆብ ሳቲስፋክሽን በአመት አንድ ጊዜ የሚሰራ ላይሆን ይችላል። እኛ ሀገር አክቹአሊ ተሰርቶ ብዙም አይታወቅም። ግን ሲስተሙን ከዘረጋችሁ በ6 ወርም እንደተባለ ሊሰራ ይችላል። Ordinal scale is also defined as a variable measurement scale used to simply depict the order of variables and knows the difference between each variable.
ለምሳሌ strongly disagree እና በአግሪ መካከል የዳይሬክሽን እንትን አለ ዳይሬክሽን ይሰጣል በቫልዩም ስንሰጣቸው ለምሳሌ highly disagree ለሚለው አንድ ስንሰጥ disagree ለሁለት ከዛ ኒውትራል ሶስት እያልን እንዳለን it shows some bearing some direction but what is the gap between highly unsatisfied and unsatisfied and between unsatisfied and neutral between satisfied and highly satisfied there is no defined gap or distance even the ordinal variable original beginning የለም ለምሳሌ what is the original beginning for saying I'm highly unsatisfied የለም just simply opinion ነው these scales are generally used to depict they are used to non mathematical ideas ናቸው there is no mathematical formula there is no mathematical assumption but we value in terms of some values like satisfaction happiness degree of pain በእነዚህ ነገሮች ላይ ኦርዲናል ቫሪያብሎችን ስታብሊሽ ማድረግ እንችላለን በኋላ ደግሞ 10 ቲፒካል ኦርዲናል ቫሪያብል ታይፖችን እናያለን ይሄ ያለውን መነሻውን ለማቅረብ ነው ordinal scale maintain directional qualities directional qualities along with ይላል there is intrinsic order in them በውስጣቸው intrinsic that intrinsic order ፊል የሚያደርገው ሪስፖንደንቱ ነው ሪሰርቸሩ ግን ለነዛ ኦርደሮች የራሱን ቫልዩ ይሰጣል ለምሳሌ ሳቲስፋይድ ለሆነው 3 ሰጣለው ኒውትራል ለሆነው 2 ሰጣለው አንሳቲስፋይድ ለሆነው 1 ሰጣለው ማለት ይቻላል ሊከርት ስኬል ከ1 እስከ 3 መሆን ይችላል but it is void of origin of scale ቅድም እንዳልኳችሁ ከበቃ እንትኑ ሪሰርቸሩ ነው የሚወስነው በቃ አንሳቲስፋይድ ለሚለው ይሰጣለው ሳቲስፋይድ ለሚለው ይሰጣለው ኒውትራል ለሚለው ይሰጣለው ነው what is the origin is there zero beginning ይሄ የለውም ይሄ የሚታወቅ አይደለም any respondent anything ሊመልስ ይችላል እንግዲህ ይሄንን የምንለው አታቁትም ብዙም እንደው በዚህ ደረጃ ለማለት ሳይሆን በኋላ ላይ ከዚህ ጋር በተገናኙ አንዳንድ ነገሮች ስለሚነሱ ግልጽ እያደረግን ለመሄድ ነው characteristics of ordinal variable ነው አንደኛው order of variable አለው ነው order of variable is of prime importance እዚህ ጋር and so is the labeling ይላል ቅድም እንዳልኳችሁ ለምሳሌ ለአምስት ሰጠ strongly disagree ካልክ ለአምስት strongly disagree ካልክ አራት የምትሰጠው disagree ሊሆን ይችላል አራት ማለት disagree ማለት ሲገባ አራትን agree ብለ ሶስትን disagree ማለት አይቻልም so connotationally ዳይሬክሽናቸው አንድ አይነት መሆን አለበት ዲግሪያቸው የሚጨምር ከሆነ ascending ከሆነ ascending ማለት አለበት so is the labeling ይላል this is where ordinal scale is a step above the nominal scale ከኖሚናል ስኬል ካታጎሪ ብቻ ነው ካታጎሪ ነው black red white female male like this student soldiers civil servants merchants like this categorical የሚቀመጡት ኖሚናል ቫሪያብሎች እዚህ ግን ኤሴንስ ኦፍ ኦርደር ነው ለምሳሌ እዚህ ስቱደንት ሶልጀርስ ዶክተር ቢባል there is no sense of order ከዚህ ይሄን እዛ በጣም ጥንቃቄ ማድረግ ያስፈልጋል እዛ ለምሳሌ ፋርመርስ ሶልጀርስ ቲቸርስ ስቱደንት ብዬ እነዚህን ኦርዲናል ናቸው ማለት አልችልም because there is no sense of order within them
ሲምፕሊ ግን ካታጎሪካል ናቸው። ኦርዲናል ማለት እንግዲህ ካታጎሪካሉን የሚይዝና ኦርደር ደግሞ ሴንስ ኦፍ ኦርደር ይሰጣል ማለት ነው። ሶ አናላይዚንግ ዘ ሪዛልትስ ቤዝድ ኦን ሪዛልቱ አናላይዝ የሚደረገው ዳታው ቤዝድ ኦን ኦርደር ነው። ቤዝድ ኦን ኦርደር ነው። እዚህ ጋር በደንብ እንትን በሉት። ቤዝድ ኦን ኦርደር ነው። along with the name become a convenient process for the researcher. ይሄ ምንድነው? ለሪሰርቸሩ ኮንቪኒየንሲ ለመፍጠር ነው። if they intend to obtain more information than what they would collect using nominal scale. አሁን በኖሚናል ስኬል ከወሰድነው ለምሳሌ ስቱደንት ብለን ከወሰድን ስቱደንቶችን ደግሞ በግሬድ ማስቀመጥ አለብን ብለን ካለንና ሞር ኢንፎርሜሽን ከፈለግን አሁን ኦርደር እንሰጣቸዋለን ማለት ነው። this means additional information provide አድርገናል ማለት ነው። እንደዚህ የዚህ አይነት ሴንቲሜንት አለው የኦርዲናል ቫሪያብል። ሌላውን አንብባችሁ ታገኙ ትችላላችሁ። በነገራችን ላይ እኔ ፓወርፖይንት እንትን የምሰጠው በዚህ መልክ ነው። ብዙ አንዳንዶቹ ፓወርፖይንት ያሸበረቀ የሚሽከረከር ምናምን use very plain and clean ፓወርፖይንት ፕሬዘንቴሽናችሁ ላይ ለማለት ነው። ሌላው ካራክተሪስቲክስ ኳሊቴቲቭ ነው ይላል። እዚህ ኦርዲናል ስኬልስ አር ኳሊቴቲቭ። እዛ መጀመሪያ መግባችን ላይ ኖሚናል ኤንድ ኦርዲናል ቫሪያብልስ አር ኳሊቴቲቭ፣ ኢንተርቫል ኤንድ ሬሾ ኳንቲቴቲቭ ነው ያለው። እንግዲህ ኦርዲናል ስኬልስ አር ኳሊቴቲቭ ቢኮዝ ዜይ ፎከስ ኦን ወርድስ። ግን ወርድ ስለሆኑ ብቻ ኳሊቴቲቭ ብቻ ናቸው ማለት አይደለም። ወርድ ስለሆኑ ኖሚናል ብቻ ማለት አይደለም። they include a kind of order. For example, people knows what satisfactory experience feel like, whereas it is harder for them to define. ለምሳሌ ከአንድ እስከ 10 የተለያዩ አይነት የሃፒነስ የሳቲስፋክተሪ ስኬል ብታወጣለት የቱን 7 እንደሚለው የቱን 5 እንደሚለው የቱን 1 እንደሚለው አያውቅም። ግን ያው ይመርጣል። ከመረጠው ግን is a kind of quantitative nature ሰጠው ማለት ነው። but it is not ordinal variable is not quantitative variable, it is qualitative. but the number attached to them helps us to define their order. ኦርደራቸውም ዲፋይን ለማድረግ ይጠቅመናል። by simply by assuming that kind of characteristic we may say that they have some qualitative characteristics, otherwise inherently they are qualitative in nature. So don't forget, nominal and ordinal variable are qualitative in nature. Let's see 10 types of ordinal scale. ይሄኛው ለምሳሌ አሁን ከዚህ በኋላ 10 ነው ኔሰሰርሊ 10 ነው ለማለት ብቻ ነው ለማለት አይደለም። ግን እዚህ ላይ 10 ፕሬዘንት እናደርጋለን። ምናልባት እናንተ ከዛ ውስጥ መርጣችሁ ልትጠቀሙ ትችላላችሁ። ማንኛውም ሰው ደግሞ የራሱን ሎጂካሊ የሚያምንበትን ኦርደር ሰጥቶ ዴቨሎፕ ማድረግ ይችላል based on the prevailing situation. እዚህ ጋር ለምሳሌ የመጀመሪያው ፋሚሊያሪቲ ነው። how familiar you are with such a situation. not at all, somewhat familiar, moderately familiar, quite familiar, very familiar. Frequency, how frequently the situation happened with you. never happened, rarely happened, sometimes, often, like this እንዲያለ ይሄዳል። አሁን ይሄ ሁለተኛው አይነት ነው። ሶስተኛው ኢንቴንሲቲ ነው። ለምሳሌ የአንድ አካባቢ ሙቀት፣ ጩኸት፣ ስሜት ልንጠይቀው እንችላለን። so I feel as such no any intensity, no mildly it was intensive, very strongly intensive ልንል እንችላለን።
ኢምፖርታንስ ምንድነው? ለምሳሌ ትጠይቀዋለህ just explain this thing as per their level of importance. 1 not important at all, 2 barely important, 3 little important, 4 somewhat important, 5 quite important. እዚህ ጋር እያሰመርኩበት ነው የሚለው እንደዛ እያለ ይሄዳል። very important ግን ኢንክሪሜንታል ነው። አሁን እዚህ ጋር ለምሳሌ ይሄንን 5 መስጠት ትችላለህ ግን it doesn't give sense። ከዚህ ይልቅ no I mean እዚህ ጋር ለምሳሌ ይሄንን 5 ልሰጥ ትችላለህ sorry ይሄን አሁን 5 ልሰጥ ትችላለህ ግን do you think 5 deserve I mean this level deserve 5? ከዛ ይልቅ እኔ ፕሪፈር ብታረጉ የሚሻለው accordingly ቅድም እንደተባለው ለሪሰርቸሩ ኮምፎርትም እንዲሆን just give big value to the big opinion, like essentially important, give 5 ለሱ. The other extreme give 1 if your Likert scale is 1 to 5. agreement እዚህ ጋር agreement እንደምታዩት የራሱ እንትን አለው strongly disagree neither agree nor disagree ብዙ ጊዜ ይሄንን ኒውትራል ብሎ ያልፉት ይችላሉ you can ኒውትራል ማለትም ይቻላል I have no idea ኒውትራልም ትችላለህ I have no idea ያው ሳይለንት ነው ማለት ነው ያ ፓርት ምናልባት የሊከርት አቨሬጁን ሲሰሩት ለምሳሌ 3.2 ከሆነ ቶታል አቨሬጁ 3.2 የት ነው ካታጎሪ የት ምን ላይ ነው የሚወድቀው so according to the research majority of the respondents are neutral ብዙ ቦታ ላይ እንደማያው ግን ይሄን ያህል ፐርሰንት ኒውትራል ነው ይሄን ያህል ፐርሰንት አግሪ ያደርጋል የሚል ነው እሱ አገላለጽ ብዙም በግሌ አይመቸኝም ሊከርት ስኬል ሰመራይዝ እናደርገው በቃ አጠቃላይ የፖፑሌሽኑ የት ሬንጅ ውስጥ ይወድቃል በሌላ ጊዜ እናየዋለን እና እንግዲህ አንዱ የአግሪመንት ነው ሌላው ሳቲስፋክሽን ነው ቅድም እንዳልነው ፐርፎርማንስ ለምሳሌ ቢሎው ስታንዳርድ እዚህ ጋር እንደምታዩት performance is it as per the standard or what no well below the standard below the expectation about as expected ኒውትራል ምናምን የሚል አይደለም ቅድም እንዳልኳችሁ ሪሰርቸሩ በሚሰጠው ግንትንም ሊሄድ ይችላል probably not maybe likely certainly እነዚህም ብትወስዷቸው ለሪሰርቻችሁ ላይ ሐሳባችሁን ለመግለጽ ከሪሰርች አይዲያችሁ ጋር ለመግለጽ የሚሄዱ ናቸውና እንደ አማራጭ እንድታዩዋቸው ነው ያቀረብኩት ዘጠነኛው ኢምፕሩቭመንት ነው ለምሳሌ after the training performance of workers ምን ይመስላል dramatically worsened ነው worsened ነው stayed the same ነው improved ነው dramatically improved ነው እንደዚህ የሚል አለ self ability ለምሳሌ complete beginner ስታተሱን ግለጽልኝ ብትለው ኮምፕሊት ቢግነር ፕሪ ኢንተርሚዲየት እያለ ይሄዳል እነዚህ እንግዲህ 10 የተለያዩ የሊከርት ኦርዲናል ቫሪያብል ታይፖች ናቸው እንዴት ይጻፋሉ ለማለት ምልክት ለመስጠት ነው እዚህ ላይ እንግዲህ ይሄን ካልኩኝ አንድ ምሳሌ እኔ ያሳያችኋለሁ ምንድነው የሚለው practical example on ordinal variable versus nominal variable ነው አሁን ትንሽ የሪሰርች መስል ነገር እናይና እንላለን በዋንኛነት የሪሰርች ሜቶዶሎጂ ምን ለማሳየት ሳይሆን ምን ያህል ኢምፖርታንት እንደሆነ ordinal variable ከሌሎች ጋር ሲዛመድ ትርጉም እንደሊሰጠን ይችላል ነው ለምሳሌ ምንድነው ያልኩት እኔ ዲፔንደንት ቫሪያብል ordinal ነው relish I relish being a member of this group የሚል ነው ጆብ ሳቲስፋክሽን ሰርቬይ ሰርቼ በየቦታው ላይ በየወርክ ሳይቱ ላይ ያሉት ሪስፖንዳንቶች ይጠይቃሉ how relish you relish being the member of that የሚል ነገር ስላለ እሱንም እንደ አንድ ለምሳሌ እንደ ኤግዛምፕል ወስጃለሁ ኢንዲፔንደንት ቫሪያብል ኖሚናል ነው የወርክ ፕሌስ ናቸው እዚህ ጋር አራት ወርክ ፕሌሶች አሉ እነሱ
independent variable ነው look the nominal variable as indicating factor ሲሆን nominal variable as indicating factor ordinal variable as dependent factor as estimated value ሲመጣ ነው እነዚህ አይነት መረጃ ያለን ሰው በምን እንጠቀማለን ምን አይነት እና አማራጭ እንዳለው እንድታዩት ነው ለምሳሌ statistical method ምንድነው የተጠቀምኩት ordinal logistics ነው የሚለው assumption አለው አሁን የordinal logistic regression assumption አለው in order መሆን አለባቸው a kind of order መኖር አለበት the independent variable is categorical the independent variable categorical ናቸው ማለት necessarily ordinal አይደለም categorical ናቸው ቅድም ላቁ workplace A workplace B workplace C there is no multicolority የሚለው proportional እነዚህ ያስፈልጋሉ ዛሬ አሁን እነዚህን አናይም ግን assumption የሚል ነገር አለው ወዴት ነው እንግዲህ ordinal variable ወደ ሪሰርች የሚወስደን ኢምፖርታንት ቫሪያብል ነው ልከታተል ፈልግ ያለው ብዙ ጊዜ ግን ስትሪክትሊ ቫሪያብሎቹን በዚህ ደረጃ ተጨቃጭቆ ተዋይቶ ማለፍ የተለመደ ስላልሆነ እኔ ደጋግሜ የማወራው አእምሮአችሁ እንዲገባ ነው እንግዲህ ይሄን ከጨረስኩኝ እስቲ ምንድነው ያሰምኩት እኔ ያ አንድ ዝም ብሎ ያ የሰራውት ስራ አለ እሱን አሳያችኋለሁ እዚህ ጋር ለምሳሌ SPSS ነው የኔ SPSS 26 ነው እስከ 28 ምናምንም አለ ቨርዥን ግን ከ16 በላይ ያለውን ብትገዙ ጥሩ ነው ምንድነው I just conducted a kind of research practical research ነው job satisfaction ላይ ነው የሰራሁት እና ጥያቄዎቹ ለምሳሌ ID እዚህ የተሰጣቸው ID ነው ሌላ እንትን የለውም የመጀመሪያው ጥያቄ የት ነው የምትሰራው ነው እዚህ ጋር ለምሳሌ ባሉ ላይ እንደምታዩት A B C D የሚል ወርክ ፕሌሶች አሉ በቃ እነዚህ ካታጎሪካል ናቸው እነዚህ እንዴት ኦርዲናል ቫሪያብሉ ላይ as indicating factor ኢንፍሉዌንስ ያደርጋሉ የሚለውን ነው የምናየው እዚህ ላይ ምንድነው የወሰድኩት ከዚህ በኋላ question number 15 ነው የወሰድኩት question number 15 እዚህ ጋር እንደምታዩት ይሄን ሰፋ አድርጌ ሳሳይ I relish being a member of my work team ነው my work team የሚል ነው የወሰድኩት ያ እንግዲህ ሳይታቸው A ሆኖ work team አለው B ሆኖ work team አለው work team enjoyment ግን የሚገለጸው in a kind of ordinal variable ነው እዚህ ጋር እንደምታዩት እያንዳንዱ ሪስፖንዳንት የገለጸው strongly disagree neutral agree strongly agree ነው ቅድም ካየነው ከ10 ordinal variables አንዱን የመረጥኩት because it is possible ይሄን ከመረጥኩ በኋላ እዚህ መጣው አሁን ወደ አናሊሲስ ከመሄዳችን በፊት ኖርማሊቲ ቴስት መደረግ አለበት ኖርማል into times into step ኖርማሊቲ ለምሳሌ ኖርማሊቲ ቴስት እናደርገው በእንትን በኤስፔስሱ ለምሳሌ in case በግራፍ ስናሳየው የመጀመሪያው ኖርማሊቲ ቴስት ስኪውድ ሆኖ እናገኘው እንችላለን አንድ ስቴፕ ደግሞ ወደ ሎጋሪዝም ቀይረ ነው እናየዋለን እዚያው እሱን አንሰራም ግን ስቴፑ እንዳለ ነው በዛም ስናየው ኖርማሊቲ ቴስት አሰምፕሽን ፉልፊል የማያደርግ ከሆነ ወደ ፓነር ፓራሜትሪክ ቴስት እንሄዳለን ከዛ ውስጥ ወደ ኦርዲናል ሎጂስቲክ ሪግሬሽን እንሄዳለን ማለት የራሱ ስቴፕ አለ ግን አሁን በቀጥታ ይሄንን ኤቭሪ አሰምፕሽን ፉልፊል አድርጓል ብዬ ነው ማቀርብላችሁ በኋላ ዋናው ordinal logistic regression ስንሰራ ግን ስቴፖቹን ተከታትለን እንሰራለን እዚህ ጋር ምንድነው ያደረኩት just እንድታዩት ነው analyze drop down ሜኑ መጣል ሁለት ስቴፕ አለው generalized linear model የሚል አለ regression ደግሞ የሚል አለ እኔ regression አውትፑት ተመሳሳይ ነው ግን ተጨማሪ ፋንክሽናሊቲ ስላላቸው ነው አሁን እዛ ውስጥ አንገባም ጀመናረግን regression መረጥኩኝ
because I know that under regression there is ordinal logistic regression የለ ሰብ እንትን አለ ታስክ አለን ማለት ነው like this then I select ordinal እነዚህ የተሰሩ ስለሆነ መልሳቸዋለሁ እንግዲህ እዚህ ጋር እንደምታዩት ቦክስ ይሰጠኛል አጠር ላርጋት እንድታዩት ordinal regression ይላል እዚህ ጋር እንደምታዩት እንትኑ ordinal regression የሚል ይሰጣል ያ ሴሌክት ያደረኩት ታስክ ባር ነው ማለት ነው ሴሌክት ስላደረኩት እዚህ ጋር ያሳያል እዚህ ጋር ማየት አለባችሁ የተመረጠው ordinal regression መሆን አለመሆኑን እዚህ ጋር ማየት ያስፈልጋል the first step እሱ ነው okay now I am under ordinal regression እዚህ ጋር እንግዲህ ስናይ ዲፔንደንት ቫሪያብል ማን ነው ይላል ፋክተር ማን ነው ኮቫሪያንቱ ምንድነው እሱ እናያለን ኮቫሪያንት ለምሳሌ የምንሰጠው ኢንዲፔንደንት ቫሪያብል ኮንቲኒየስ ከሆነ ስኬል ሜዠርመንት ኢንተርቫል ሜዠርመንት ከሆነ እዚህ እንወስዳለን አሁን ግን ሲምፕሊ ካታጎሪካል ከሆነ ፋክተር የሚለው ውስጥ እንከተዋለን ይሄን ለምን ከተዋለን ሌላ ጊዜ እናያለን ለምሳሌ ይሄንን ፋክተር እንለዋለን ኢንዲፔንደንት ቫሪያብል relish I relish being a member of this work team የሚለውን እንደ ምሳሌ ነው የመስጣችሁ እና እዚህ ጋር ይሄን ሰፋ ባደረገው ቁጥሩን እናገኛ 17ኛ ቁጥር ነው ያለው 17 ቁጥር ማለት ይሄ ነው እና እዚህ ጋር እንደምታዩት እዚህ ጋር ለምሳሌ 17 ቁጥር ቫሪያብሉን ይሰጣል ባለፈው እንዳልኳችሁ ሌብል ላይ እንትን ማድረግ ይጠቅማል ለምሳሌ አሁን ይሄን ቫሪያብል ቢሆን እዚህ ባየው 17 የቱ ነው ይሄ ነው ይሄ እዚህ ጋር ስናየው 17 this is 17 ማለት ይሄ ነው እንግዲህ ምንድነው የጻፈው I relish being member of my work team ነው የሚለው ይሄ እዚህ ሌብል ላይ የተጻፈ ስቴትመንት ነው ሌብል የሚለው ላይ የተጻፈ ስቴትመንት ነው 17 ይሄ የምታዩት ነው 17 I relish being a member of my work ግን በቅንፍ ውስጥ 17 ጽፏል question 1 so please I advise you that you just define your variable very well in label column እዛ ላይ ዲፋይን እንድታረጉ ስለፈለኩ ነው እንግዲህ ወደዚህ ስመጣ ይሄን ሴሌክት አረኩኝ so my dependent variable ይሄን ወሰርኩ ምን አለ እዚህ ጋር output የሚል አለ ታዩታላችሁ እዚህ ጋር ይሄን ቴስት ምናምን መርጣለሁ ሌላም ልጨምር ይችላልው ኮንቲኒው ላለው እዚህ ላይ እናብቃና ኦኬ የሆነ እንትን ይሰጠናል አሁን ስቴፖቹን ያሉትን ስሜቶች እንድታዩዋቸው ነው እንጂ necessarily we are not diving in the research እዚህ ጋር ለምሳሌ ኬስ ሰመሪ ይሰጣል ጠቅላላ 228 ሪስፖንዳንቶች አሉ ሚሲንግ የለም ቫሊዱ 228 ነው 100% ሪስፖንድ አድርጓል ነው ይሄ ሰመራይዝ ለማድረግ ነው እዚህ ጋር የእንትን የሊከርት ስኬል አሰጣጥ የኦርዲናል አሰጣጥ አንድ ስትሮንግሊ ዲስአግሪ ነው ዲስአግሪ 8 ነው ኖ ያንተን ጠቅላላ ሪስፖንዶችን ነው የሚያሳየው የሪስፖንድ ያደረጉ ሰዎችን እነዚህ ሲደመሩ 228 ነው ግን የቫሪያብል ታይፕ ስትሮንግሊ ዲስአግሪ ዲስአግሪ አግሪ እያለ ይሄዳል ማለት ነው ኮንሲስተንት እንድትሆን ያሳያል እያንዳንዷን ቴብል ዎሽ ማድረግ ያስፈልጋል ምን ማለት እንደሆነች ከዛ እንግዲህ ወደ የኛውን ቴብል ስናይ ሁለተኛው ቴብል ሞዴል ፊቲንግ ኢንፎርሜሽን ነው ይሄ ማለት እዚህ ጋር ለምሳሌ እንየው በኋላ ስታዩት ነው ይሄ ሞዴል በዋንኛነት የሚያመለክተው the model containing no indicating factor ነው ምንም አይነት ኢንዲፔንደንት ፋክተር ሳይኖረው ሞዴሉ ይሄ ይሆናል ነው ይሄ ኢንተርሴፕቶሊ ነው ፋይናል ሞዴሉ ደግሞ ሲመጣ ኔጌቲቭ ሎጉ ላይክሊሁዱ ፋይናል እንትኑ ሲመጣ 52 ነው the difference ይሄንን ከዚህ ላይ ሲቀንስ ካይ ስኩዌር እናገኛ 22 ነው
the proportional value of the probability value of this 0 0. This means there is significant difference between this model without indicating factors and the model that will contain indicating variable. Indicating variable ባለው ሞዴል እና indicating variable በሌለው ሞዴል መካከል significant ልዩነት ያ ማለት ምንድነው ኢንዲፔንደንት ቫሪያብሎችን እየጨመረ ስንሄድ ሁለቱ ሞዴሎች ልዩነታቸው ሲሪየስ ሲግኒፊካንት ነው ሶ የመጀመሪያው ቴስት ኦፍ ፊትነስ አልፏል ማለት ነው that means እቺ የካይ ስኩዌር probability value if whenever it is less than 0.5 ከ0.5 ከሆነ በታች ከሆነ አሁን 0.5 ነው so there is significant difference between the initial model and the final model that will contain the indicating variable ወይም the independent variable ነው ይሄ as a criteria ይሄ ግን greater than 0.5 ከመጣ የቫሪያብሎቹ መመሰጣጠር ስለሚኖር we will drop or we will stop ሪሰርቹን እዚህ ላይ እናቆማለን ኦኬ ይሄንን ካልን ፈርዘር እንደምናደርገው ይሄንን እንለፋውና እንግዲህ የመጀመሪያዋ ቴብል እቺ ነች እና እንዳልኳችሁ the significant value should be less than 0.05 መሆን አለበት እቺ እዚህ ጋር የምታዩት chi square 52 point something minus 74 ነው ሶ ይሄ ፋይናል ሞዴሉና የኢኒሻል ሞዴሉ መሃል ያለው ልዩነት ሲግኒፊካንት ነው በፋይናል ሞዴሉና በኢኒሻል ሞዴሉ መሃል ያለው ልዩነት ሲግኒፊካንት ካልሆነ ኦሬዲ ይሄ ቫሪያብል ይሄ ሞዴል በራሱ ሳቹሬት አድርጓል ሶ you cannot proceed ማለት ነው ከዛ ይሄ ሞዴል አሁንኛ እሱ የምናደርገው ሞዴል ኢንዲፔንደንት ቫሪያብል ቢገባበትስ ኢንዲፔንደንት ቫሪያብል ቢገባበት ከኢኒሻል ሞዴሉ ጋር ከዚህ ጋር ካስቀመጥነው ጋር ልዩነት አለው ወይ ይሄ ለምሳሌ goodness of fit ነው ይሄ ማለት how it fit to the data ነው ይሄ ዳታውን ሲቀበል how fit ነው significant ልዩነት ካለ there is some problem look እዚህ the reverse ነው ከዚህኛው the reverse ነው የምናየው no there is no such significant difference between the final model and when we insert the independent variable into the model ልዩነት የለውም ማለት ነው so the value of SIG or the probability value should be greater than 0.05 መሆን አለበት 0.05 ይሄ value ግን most likely ብዙ ጊዜ እንትን የምናደርገው የሚመረጠው የላኛው value ነው ይሄ as such clear የሆነ definition agreement ያለው አይደለም ግን statistically unanimously agreed ነው as a person chi square ነው የምንወስደው if the value of this is greater than 0.05 ከሆነ then the model is a good fit to the data ማለት ነው so ሁለተኛውን assumption አልፏል ይሄን የምናሳያችሁ እንግዲህ ordinal variable እንዴት ክራይቴሪያዎች እንዳሉት በርካታ ክራይቴሪያዎች እንዳሉት ይሄ pseudo chi square it is a kind of person regression ነው ግን ብዙ ጊዜ በዴፊኒሽን ላይ ስምምነት ሊያኖር ይችላል ይሄ የሚያሳየው ለምሳሌ it is a kind of determinant coefficient ነው እቺ በቀላሉ የሚያሳየው the variability in the independent variable 10% of the variability in the dependent variable is going to be explained by the variability in the dependent variable
የዲፔንደንት ቫሪያብል ላይ የምናየው ለውጥ 10%ቱ በኢንዲፔንደንት ቫሪያብል ላይ የሚታየው ለውጥ ነው። it is so small ግን it is something ለውጥ እንዳለው ያሳያል እና 10.3% እንደማለት ነው። 10.3% of the variability in the dependent variable can be ascribed to the variability in the independent variable ማለት ነው። ይሄ ማለት ምንድነው? እኔ ኢንዲፔንደንት ቫሪያብል ወሰድኩት ወርክ ሳይትን ነው። እንግዲህ ይሄንን ካልን ይሄ ትንሽ ስቴፕ እንዳለው ሌሎችም ነገሮች እዚህ ጋር እንመጣለን። ፓራሜትሪክ የምንላለን እዚህ ጋር ፎከስ የምናደርገው እዚህ ላይ ነው። እቺ ኮኤፊሽንት ላይ ነው ፎከስ የምናደርገው። እዚህ ጋር ለምሳሌ እቺ እንደ ባጋጣሚ እነዚህን ነገሮች ነው የምናየው። ከዚህም ደግሞ ይሄንን ነው የምናየው። ይሄ ለምሳሌ 1.584 ማለት ምንድነው? እዚህ ጋር እንደምታዩት ወርክ ፕሌስ 1 ነው። ወርክ ፕሌስ ኤ ነው። ወርክ ፕሌስ ኤ ላይ ያለ የሪሊሽንግ አማውንት የዚህ የሃፒነስ አማውንት as compared to ወርክ ፕሌስ 4 ይሄንን እንደ ሪፈረንስ አድርጎ ነው የሚወስደው። ኮምፔር ሲደረግ there is a chance of being higher by 1.5 ነው የሚለው። ይሄ በዲቴል ሲሆን ምንድነው የሚለውን እናያለን። ሶ እዚህ ወርክ ፕሌስ ኤ ላይ ወርክ ፕሌስ ምናምን ላይ ሳይት ላይ ሊሆን ይችላል ያለ ማኔጀራል ኢፌክት ሊሆን ይችላል፣ ሌላም ሪዝን ሊሆን ይችላል፣ ሌሎች ኮምፓራቲቭ አድቫንቴጅም ስላሉ ሊሆን ይችላል። ብቻ እዛ የሚኖር እዛ ለምሳሌ አንድ ዩኒት ኦፍ ቫሪያብል ኢንክሪመንት of the independent factor in workplace A will have a chance of increment by 1.5% in the level of relation አለው ማለት ነው። ስለዚህ እዚህ እንግዲህ የስራ አካባቢ 1 የስራ አካባቢ 2 የስራ አካባቢ 3 የስራ አካባቢ 4 ነው። ስራ አካባቢ 1 ላይ የሆነ የተመቸ ነገር አለ ማለት ነው። ሁሉም ሰራተኛ አንድ አይነት ስሜት አለ ማለት ስራ አካባቢ 1 ላይ ጥሩ ነው። ይሄ የሚገለጸው ደግሞ እዚህ ጋር ሲግኒፊካንት ሌቭሉ less than 0.05 ነው። ይሄ እንደምታዩት it is less than 0.05 I think it is less than 0.05 so there is some significant influence of this specific independent factor ለማለት ነው። ሲምፕሊ እንግዲህ ምንድነው አሁን ኢንዲፔንደንት ፋክተር ነው የወሰድኩት ሎኬሽን ነው። እንግዲህ ይሄን የምናሳየው እንደው ሪሰርች እየተሰራበት የሚሄድ ቫሪያብል እንደሆነ ነው። እዚህ ጋር ለምሳሌ ራሱን የቻለ ሌላ እንትን አለው። ይሄንን እያልን ልንሄድ እንችላለን። ከዚህ በተረፈ እንግዲህ ኤክስፖኔንሻል ቫልዩ አለው ደግሞ ይሄ ማለት ሞር ደግሞ ስፔሲፋይ ሲደረግ ምን ይመስላል? ለምሳሌ እነዚህን እዚህ ጋር ያሉትን እንወስዳለን። እነዚህን ቫሪያብሎች እነዚህን ፓራሜትሮች እንወስዳለን። እነዚህ ፓራሜትሮች ምን ማለት ናቸው? እንዴት ይገለጻሉ? በኤክሴል ላይ ደግሞ የምናያቸው ነገሮች ያሳያል ለማየት እንሞክራለን። ኔሰርሊ ኤክሴል አለም ስፔሲስም ይሰራዋል፣ ግን ቫሪያብሉ ኮንቬኒየንት እንደሆነ እንድታውቁት ነው። ለምሳሌ እነዚህን ወስጄ እዚህ ላይ ፔስት አደረኩት። እዚህ ላይ ቅድም ያልኳችሁ ፓራሜትሩ ላይ እነዚህ ኤስቲሜት ናቸው፣ ኮኤፊሽንቶች ናቸው። እነዚህ ኮኤፊሽንቶች ሞር ደግሞ ኤክስፖኔንሻል ቫልዩዋቸውን ለመውሰድ እንዴት አድርገን እንጠቀማለን? እዚህ ጋር እንደምታዩት ኤክሴል ላይ ወሰድኩት። ይሄ ቫልዩ 4 ነጥብ ምናምን የሚለው is equal to exponential value of ይሄ ፓራሜትር ኮኤፊሽንት ነው። is equal to let me correct it exponential. I'll select this exponential value of this parameter.
የሁሉንም ድራግ ላድርገው የዚህን ቫልዩ አይሰጠኝም ለምንድን ነው የዚህ ቫልዩ የማይሰጠው እዚህ ጋር 0 ላይ a exponent value ተጨምራለች ያ ማለት explanation ነች a ማለት this parameter is set to 0 because it is a redundant እንደ redundant ወስዶ ነው ግን a point of reference ነው ወሰዳት ያንን ለማመልከት አስራይ ካርጎ ስለጨመረባት እኔ 0 አረጋታለሁ 0 ይመጣል ይሄ ማለት ለምሳሌ 100 to the power of 0 10 to the power of 0 5 to the power of 0 always 1 ነው ይሄ እንግዲህ ሃይ ስኩል ላይ ያለን አርትሜቲክ አልጀብራ ነው ይሄ ማለት ምን ማለት ነው ይሄ ለምሳሌ ብንወስድ ይሄ ቫሪያብል ይሄ ኢንዲፔንደንት ቫሪያብል work place a has got 4.87 ጊዜ more satisfaction level አለው ከwork place 1 ይሄኛው ደግሞ 2.24 ጊዜ እጥፍ ይበልጣል ከwork place 1 ይሄ ደግሞ እንደዚሁ ያለ ይሄዳል ማለት ነው ሶ ቅድም እንዳልኳችሁ አንድ ድርጅት 5-6 ብራንቾች ቢኖሩት በስድስቱ ብራንች ያለው የሰራተኛ ፍላጎት አሳሰብ ስሜት ለምሳሌ እነዚህ ብራንድ ሊሆን ይችላል ታርጌት ግሩፖቹ ደግሞ ከስተመር ሊሆኑ ይችላሉ ለብራንድ ያለው ሳቲስፋክሽን ለብራንድ ቢ ቀለም የሚያመርት ሰው ለምሳሌ ሊሆን ይችላል የተለያየ ስታንዳርድ ያለው ቀለም ያመርታል ብራንድ ያመርት ከረሜላ ሊሆን ይችላል ፓስታ ሊሆን ይችላል ብራንዶች ያወጣላቸዋል ሶ የትኛው ነው ሞር ሳቲስፋክሽን ያለው ለማለት ስንሄድ እንዲያን ነገር ሊሰራ ይችላል ማለት ነው ይሄን ሰመራይዝ አረኩት እዚህ ጋር እንደምታዩት ኤክስፖኔንሻል ቫልዩ ነው ኤክስፖኔንሻል ቫልዩን በግራፍ እናወጣዋለን ይሄ እንዴት በግራፍ ይሰራል ለምሳሌ አሁን ይሄንን ዴሊት ባደርገው ይሄንን ለምሳሌ ሴሌክት ባደርገው ይሄን ሴሌክት ማድረግ ኮንትሮል ባደርግና shift አድርጌ ባመጣው ኢንሰርት እንትኑን በዛው እንዴት እንደሚሰራም እንድታዩት ኢንሰርት ላለው ባር ግራፍ ነው የምወስደው ኤም መረጥኩኝ አመጣው ሌላ እንትን የለውም ያው እዚህ ጋር እንደምታዩት ኤ ቢ ሲ ዲ አለ ኤ ቢ ሲ ዲ ነው በግራፍ አስቀምጣቸው ይሄን ለምሳሌ መቀየር ፈልጋለሁ ብንል ራይት ሃንድ ክሊክ ይሄን ፎርማት ብናደርገው ፊል ነው የሚለው ይሄን ለምሳሌ እንድብናደርግ ሊቀይር ይችላል ኖ ፊል ይሄ ሊሆን ይችላል ለምሳሌ ላይን ቦርደር ላይን አርገን ቀለም ከለር እንስጠው ብንል የተለያየ ይሄን ሊሰጥ ይችላል ቦርደሩ ነው ሌሎችም ነገሮች መስራት እንችላለን እና ሪፖርት አደረግን ማለት ነው ላይክ ዚስ ይሄንን እስቲ በሪፖርት መልክ ልጻፈው አልኩና Ordinal logistic regression analysis practical test with SPSS research title relationship between the level of relish and workplace research question ምንድነው is there a relationship between the workplace and the level of relishing B type of research ምንድነው quantitative ነው type of variable ምንድነው ordinal and nominal ናቸው statistical method ምንድነው ordinal logistic regression ነው hypothesis ምንድነው አለው there is no relationship between the place of the work and the level of relation ይቻላል ነን hypothesis alternative ምንድነው there is relationship between the workplace and the level of happiness ከዛ በኋላ ወደ ሪዛልት መጣለው ኤስፔስን ተጠቀምኩት ቅድም ያልኳችሁ ይሄን አሰራው ኬስ ሰመሪ በዚህ መጣ 228 ሰራተኛ ኢንተርቪው አድርጌያለሁ ከዛ በኋላ ሞዴል ፊት እንዴት ነው yes there is significant difference between the initial model and the final model the model without independent variable and the model with independent variable significant ልዩነት አለው so the independent variable influence አላቸው ማለት ነው አንደኛው assumption ፊት አድርገናል goodness of fit ደግሞ ስናየው does the model fit to the data yes
እዚህ ጋር አይተናል። እነዚህ ነገሮች አየን። ከዛ ይሄንን ፓራሜትር አገኘን፣ ይሄንን ሰራን። ኤክስፖኔንሻል እንትኑን በዚህ መልክ ሰራሁት። ዜን ወርክ ፕሌስ የመጀመሪያው ለምሳሌ ወርክ ፕሌስ ይሄንን በሌላ ዘዴ መስራት ትችላላችሁ። ኤክስፖኔንሻል ለምሳሌ ዩለር የሚባል ነምበር አለ 2.718 ይሄ ነገር የናቹራል ሎጋሪዝም ዴሪቬሽን ነው። ስለዚህ ለምሳሌ e to the power of ይሄንን ብናረግ ይመጣል። እንትኑ ላይ የተለያየ አማራጭ አለ እና ኦርዲናል ቫሪያብል ተብሎ የሚታለፋለም ዝግ አይደለም። a lot of ስቴፖች ኢንተረስቲንግ ፕሮሲጀሮች አናሊሲስ ለመስራት ይጠቅማል። ይሄን ምለው ምንድነው ኢትዮጵያ ውስጥ መረጃ ስለማታገኙ ብዙ ቦታ ላይ የመረጃ ጥረት ስላለ እኛ ደግሞ መረጃ የሚመስለን ትላልቅ የሆነና ኳንቲቲቭ ብቻ ሲሆን በሚሊየን በምናምን የሚቆጠር ስለሚመስለን ነው። ኳሊቴቲቭ ቫሪያብሎች as far as we load them with frequency based የሪሰርች አይዲያ ሊኖራችሁ ይችላል። የሪሰርች ስቴፕ ሊኖራችሁ ይችላል። ወደ ስራ ቦታም ስትሄዱ እንዲህ አይነት ኳሊቴቲቭ ዳታዎች ለሪሰርች ይጠቅሟቸዋል። ብዙ ልጆች ላይ ኳሊቴቲቭ ቫሪያብሎችን አንደርማይን እንደሚያደርጉ ስለማያና ያ ደግሞ አንደርማይን የመጣው ዘዴ መኖር አለመኖሩን ካለማወቅ የመጣ ነው። እንግዲህ የዛሬው ፕሮግራማችን ላሳጠቃለው ኖሚናል ቫሪያብል አይተናል፣ ኦርዲናል ቫሪያብል እና አይተናል። የዛሬው ፕሮግራሜ እዚህ ላይ ፈጽማለሁ።